ሰላም ክብራን የቀሲም ቲዩብ ቤተሰቦች እንዴት ናችሁ? በቲክቶክ ላይ የሚለቀቁ ማንኛውም መረጃዎች ምንም ሳይቀር ሙሉ በሙሉ እንዲደርሳችሁ ለማድረግ ትክክለኛውን የቲክቶክ አካውንት አከፋፈት እንዲሁም ገንዘብ የሚሰራ የቲክቶክ አካውንት አከፋፈት እንዴት እንደሆነ አሁን የማሳያችሁ ይሆናል። ለዚህ አስተማሪ ቻናል አዲስ የሆናችሁም በቅድሚያም ይህንን ምርጥ ቻናል ሰብስክራይብ በማድረግ የቻናላችን ቤተሰብ ሁኑ። ወደ ጉዳያችን መጀመሪያ ጉግል ፕሌይ ስቶራችን ላይ እንገባለን። እዚህ ጋር እንገባና ቲክቶክ አፕሊኬሽን እናወርዳለን። እዚህ ጋር ቲክቶክ ብለን እንጽፋለን። ቲክቶክ ብለን ጽፈን ሰርች እናደርጋለን። እንደምታዩት ቲክቶክ አፕሊኬሽን መጥቶልናል። እሱን በቀላሉ ኢንስታል እናደርገዋለን። እሺ ጓደኞቼ እንደምታዩት አሁን ቲክቶክ አፕሊኬሽን ወርዶልናል፣ ኢንስቶል ሆኗል። ይህንን ኦፕን እንለዋለን። እንደምታዩት እንደዚህ ሆኖ ይመጣል በመጀመሪያ። ከዚያም እዚህ ጋር ፕራይቬሲ ፖሊሲ ያለው የራሱ ይህን እንስማማለን አግሪ ኤንድ ኮንቲኒው በማለት ከዚያም እዚህ ጋር መስራት የምንፈልጋቸው ዘራሉ እና ምን መርጣለን። ለምሳሌ እኔ ኮሜዲ የሚለውን ብመርጥ ኮም ብለውን ክሊክ አድርጊ ኤንድ ላይፍ ሃክስ የሚለውን አንድ ጊዜ ክሊክ እናደርጋለን። አውቶ የሚል አለ፣ እሱን ክሊክ እናደርጋለን። ከፈለጋችሁ እናንተ የፈለጋችሁትን ያክል መጨመር ትችላላችሁ ማለት ነው። እኔ ሶስቱን መረጥኩኝ። ከዚያም ኔክስት እንለዋለን። እሺ እዚህ ጋር እንደምታዩት ፕሪቪው ያሳየናል። ቲክቶክ አካውንት ስትከፍቱ እንደዚህ ያደረጋችሁ አዳዲስ መረጃዎችን ማየት ትችላላችሁ የሚል ፕሪቪው ያሳያል። ላይ አንድ ጊዜ ክሊክ እናደርገዋለን። እሺ ያው አሁንም እዚህ ጋር ፕሪቪውን ይደግመልናል። አሁንም እንደዚህ ወደ ላይ በማድረግ መመልከት ትችላላችሁ ይለናል። ይህ ነው የቲክቶክ አካውንት መመልከት ብቻ የሚያስችል በመሆኑ ይህንን አሁን እኛ ገንዘብ የሚሰራና ትክክለኛ አካውንት ማድረግ አለብን። ስለዚህ ወደ ቀጣዩ ስራችን እንሄዳለን ማለት ነው። ፕሮፋይል የሚለውን አንዴ ክሊክ እናደርገዋለን። ከዚያም እዚህ ጋር ሳይን አፕ የሚል ይመጣል። እሱን ክሊክ እናደርጋለን። ከፌስቡክ ጋር ከጉግል ጋር ከትዊተር ጋር ብሎ ያስመርጠናል። እኔ ለእናንተ የምመክራችሁ ከጉግል አካውንታችሁ ጋር እንድታገናኙት ነው። ምክንያቱም ከስልክ ቁጥራችሁ ጋር ብታገናኙት ምናልባት መስመራችሁ ሊጠፋባችሁ ይችላል። ፌስቡክ ጋር ብታገናኙት አካውንታችሁ ሊዘጋ ይችላል። ኦር ፓስወርድ ልትረሱ ትችላላችሁ። ትዊተርም ጋር ከሆነ እንደዚሁ። ነገር ግን ከጉግል አካውንታችሁ ጋር ካገናኛችሁት የቲክቶክ አካውንታችሁን ከሀገር ብትንቀሳቀሱ የትም ቦታ በየትኛውም ጊዜ በየትኛውም ሰዓት መጠቀም ትችላላችሁ ማለት ነው። ስለዚህ ከጉግል አካውንታችሁ ጋር እንድታገናኙት እመክራችኋለሁኝ። እሺ ጓደኞቼ እንደምታዩት ታች ላይ ኦሬዲ ሃቭ አን አካውንት የሚል አለ። ሎጊን ይላል። አካውንት አላችሁ ወይንም አዲስ ነው መክፈት የምትፈልጉት ይለናል። ይህንን ኦሬዲ ሃቭ አን አካውንት የሚለውን በኩዌሽን ማርክ በጥያቄ ምልክት ያለውን አንድ ጊዜ ክሊክ እናደርገዋለን። ሃቭ አን አካውንት ይላል ታች ላይ። አካውንት የለኝም ማለት ነው። ስለዚህ እሱን ከፊት ለፊቱ በቀይ ጽሁፍ ሳይን አፕ የሚለውን አንድ ጊዜ ክሊክ እናደርጋታለን። ኮንቲኒው ዊዝ ጉግል የሚለውን ክሊክ እናደርግና ለምሳሌ እኔ ያሉኝ የኢሜል አይነቶች እዚህ ጋር ተዘርዝረዋል። አንዱን የኢሜል አካውንቴን እመርጠዋለሁ። ይሄንን የመረጥኩት እሱን ክሊክ አደርገዋለሁ። እሺ እንደዚህ አሁን ኢሚዲየትሊ ወዲያውኑ በዚህ መልኩ ያስገባናል ማለት ነው። እዚህ ጋር አሁን እንደምታዩት ቲክቶክ ጥሩነቱ ምንድነው? እዚህ ጋር የትውልድ ዘመናችንን ያስመርጠናል። ይሄ ምንድነው ጥቅሙ ካላችሁ የተወለድንበትን ጊዜ እንድንሞላ ማስመረጡ ምኑ ላይ ነው ጥሩ ወይም ጥቅሙ የምትሉኝ ከሆነ እድሜያችንን ከ18 ዓመት በላይ አድርገን መሙላት እንችላለን ማለት ነው። ከ18 ዓመት በታች ካደረግነው ግን እድሜያቸው ከ18 ዓመት በታች ያለ ሰዎች እንዲያዩት የማይፈልጋቸው ቪዲዮዎች አሉ። ስለዚህ እነዚያ ይቀሩብናል ማለት ነው። ስለዚህ እኛ ለምሳሌ እድሜን ከ18 ዓመት በላይ ማድረግ አለብኝ ማለት ነው። አሁን 2022 ነው። ስለዚህ
2000 ላይ ባደርገው 2000 ላይ አድርጌዋለሁ የትውልድ ዘመኔ። ይሄ ማለት 22 ዓመቴ ብዬ ሞልቻለሁ ማለት ነው። ስለዚህ ምንም አይነት መረጃ ከቲክቶክ ላይ አይቀርብኝም፣ ሁሉንም አገኛለሁ፣ ይደርሰኛል ማለት ነው። ከዚያም ኔክስት የሚለውን ክሊክ እናደርጋለን። እሺ እንጠብቀዋለን የተወሰነ። ከዚያም እዚህ ጋር እንደምታዩት አሁን በዚህ ዩዘርኔም ልክፈትልህ ወይ እያለኝ ነው። እናንተ የፈለጋችሁትን ዩዘርኔም ክሬት ማድረግ ትችላላችሁ። እኔ በዚሁ ልስማማ። እናም ታች ላይ ሳይን አፕ እንለዋለን ማለት ነው። እናንተ የፈለጋችሁትን ክሬት ካደረጋችሁ በኋላ እንደኔ ሳይን አፕ ትሉታላችሁ ማለት ነው በቀላሉ። Think your contacts to easily find people you know on TikTok። የምታውቃቸውን ሰዎች በቀላሉ ለማግኘት ቲክቶክ ላይ ሲንክ አድርግ ነው የሚለኝ። ኦኬ እለዋለሁ። ይሄንን ኦኬ እንለውና እዚህ ጋር አለው ኤንድ ዴን የሚል ይጣል አሉ የሚለውን እንነካና እሺ አሁን ቲክቶክ ራሱ ያመጣልኝ ምርጫ ነው። እነዚህ ሰዎች መከተል ትፈልጋለሁ፣ ፎሎ ማድረግ ትፈልጋለሁ የሚል ነው። ማድረግ ከፈለኩኝ እያንዳንዱ ከፊት ለፊታቸው ያለው ፎሎ የሚለውን ክሊክ አደርጋለሁ ማለት ነው። ካልፈለኩ ከላይ በኩል ኤክስ የሚለውን ምልክት ክሊክ። አሁን ኢሜል አካውንታችንን በትክክል ቬሪፋይ ማረጋገጥ ይኖርብናል ማለት ቲክቶክ እኛን እንዲያውቀን የኛ አካውንት መሆኑን እንዲያውቀን ገንዘብ እንድንሰራበት እንዲሁም ምንም አይነት መረጃዎች እንዳይቀሩብን ሁሉም መረጃዎች እንዲደርሱን ወደ ሶስተኛው ስራችን እንሄዳለን። እሱንም የምንሰራው እዚህ ጋር እንደምታዩት ፕሮፋይል የሚለውን ይሄንን ፕሮፋይል የሚለውን አይከን አንድ ጊዜ ክሊክ እናደርገዋለን። እሺ እዚህ ጋር እንደምታዩት ጓደኞቼ አሁን በዚህ ሲመጣላችሁ ከላይ ከቀኝ በኩል 3 ሰረዞች ይታያቸዋል። ያንዳንዳችሁ ስልክ ላይ ደግሞ 3 ነጥብ ሊሆን ይችላል። እሱ ክሊክ ታደርጉታላችሁ። ከዚያም እዚህ ጋር ማኔጅ አካውንት ይላል። ፕራይቬሲ፣ ሴኩሪቲ ኤንድ ሎጊን፣ ክሬተር ቱልስ፣ ባላንስ፣ ኪውአር ኮድ፣ ሼር ፕሮፋይል እያለ ኦፕሽኖች አሉ ወደ ታች። የመጀመሪያው ማኔጅ አካውንት የሚለውን ክሊክ እናደርጋለን። እሺ እዚህ ጋር አሁን እንደምታዩ ፓስዋርድ አስገቡ ይለናል። እኔ የፈለኩትን ፓስዋርድ ላስገባ ነው። በመጀመሪያ ስልክ ቁጥርህን አስገባ ይለኛል ለማረጋገጥ ስለሚፈልግ። ቲክቶክ አሁን የከፈትኩት አካውንት የኔ መሆኑን ማረጋገጥ ስለሚፈልግ ስልክ ቁጥር አስገባ ይለኛል። ስልክ ቁጥር ማስገባት ከፈለጋችሁ እዚህ ጋር ትሞላላችሁ። ካልፈለጋችሁ ደግሞ ታች ላይ እንደምታዩት ካንት ቬሪፋይ ዩር ፎን ከሚለው ቀጥሎ ዩዝ ኢሜል የሚል አለ። ስለዚህ ኢሜል አካውንታችሁን ብትጠቀሙ እመክራችኋለሁ። ለምን ስልካችሁ ሊጠፋባችሁ ስለሚችል በድጋሚ ማለት ነው። እና አሁንም በድጋሚ እመክራችሁ ዩዝ ኢሜል የሚለው ኢሜላችሁን እንድትጠቀሙ የምመክራችሁ። በኢሜል አካውንታችሁ ቨሪፊኬሽን ኮድ ይልክላችኋል ማለት ነው። እናም ይሄንን ዩዝ ኢሜል የሚለውን ክሊክ ታደርጉታላችሁ። እሺ ኢሜል አድሬስ አስገባ እያለኝ ነው። እዚህ ጋር ከላይ የኔ ኢሜሎች በዝርዝር ይመጣሉ ማለት ነው። እኔ አንደኛውን ኢሜል አካውንቴን እነካዋለሁ። አሁን ከታች እንደምታዩት ሰንድ ኮድ የሚል አለ። እሱን ክሊክ እናደርጋለን። አሁን ቨሪፊኬሽን ኮድ ሊልክልኝ ነው ቲክቶክ ማለት ነው። የሚልክልኝ 6 ዲጂት ቨሪፊኬሽን ኮድ የት ነው የምናገኘው ካላችሁ ቀጥታ ከዚህ እንወጣና ጂሜላችን ላይ እንገባለን ማለት ነው። ይህንን ቨሪፊኬሽን ኮድ ልኮልኛል ማለት ነው ቲክቶክ ላይ። እሺ እኔ አሁን ኮዱን ሞልቼዋለሁኝ ማለት ነው። አሁን ዋናው ጉዳይ ይህ ነው። ኢንተር ፓስዋርድ ይላል። ፓስዋርድ እናስገባለን ለከፈትነው የቲክቶክ አካውንታችን እስከ 20 ካራክተሮችን መሙላት አለባችሁ ነው የሚለው። ስለዚህ ለምሳሌ እኔ እንደዚህ ሞላሁ። አሁን ፓስዋርድ ሰጥቼዋለሁ። ስለዚህ አሁን ኔክስት እለዋለሁ ማለት ነው። እሺ አሁን ኢሜል አካውንቱን በትክክል አስገብቼ ፓስዋርድ ሰጥቼዋለሁ ለቲክቶክ አካውንት ማለት ነው። አሁን በቲክቶክ ላይ የሚለቀቁ መረጃዎች ይደርሱኛል። በዚህ አካውንትም ገንዘብ መስራት እችላለሁ ማለት ነው። እናም ትክክለኛው የቲክቶክ አካውንት አከፋፈት ይህ ነው። ጠቃሚ ቪዲዮ እንደሆነ አምናለሁ። ይህንን ቪዲዮ ከተመቻችሁ ላይክ ግጩት። ለቻናላችን አዲስ የሆናችሁም ይህንን አስተማሪ ቻናል በቀላሉ ሰብስክራይብ በማድረግ ቤተሰብ ሁኑ። ፒስ